تقلعي منستر دكتور عبي يهمد بابسك احيق لاي يتغنباون بينونا من در مرق او سيكافتو باستلا اللفوت ملقت كسوس تامتات بفيت سفراو سارنقوان اندال نبربتنا استاووسود باقا بابيو يادلو يا يرز اوائينا ملقا امدر فتاين بيهونم سفراو اللام المات بتدرقي غارات ببرغن وطيت مقينيتو تغل سوال يهبوتا مولو بمولو برها نبر يعني ينبرن موتو from desert to farmland يميل نبر مكتال فريش وهايلم عفرو باسي يتبلانو لنرو ميتشو عدل ميبالن يهنن سفرا ملووت انا ميتشو مادرك كچال بيتين يوم ايتوبيا چاف بنهيد كزيه كفافتنا لغت منس لما يشد لأيتوبيا بلتقنا مسارت مطالي چالال يميل ملو منت نبرن بتام فتاين بتام عدكامي سرا نبر كسراهم بتيش اماري لهزب اندميسر را سفرا سايخون ليلا purpose in the Mr. Rasifra, Kamisaru propaganda Oshgar Taklo, Yenens Rabakutanginet Mafetsam, Kalal Al Nebra, Yunena, Bemengistina, Be Gilletabibber, Betipia Mengistina, Be United Arab Emirates Tabibber, and the Humka Gil sector, Tikitoch Bezifrayalu, Bekafetenya, Unita de Gaf Bamadragacho, Baganzabachom, በውቀታቸውም በጉልበታቸውም በማድረጋቸው በትብብር መንፈስ ይህንን በረሃ ገነት ማድረግ ተችሏል። በይኑና መንደር ይቻላልን በአይናችን ያየንበት የይቻላል ውጤት ነው ያሉት ጠቅላይ ሚኒስትሩ በሂደቱ ሀገርን ለመለወጥ የሚያስችል ትልቅ ትምህርት መወሰዱን አንስተዋል። በይኑና ቪሌጅ ይቻላልን በአይናችን ያየንበት ይቻላልን በእጃችን የጨበጥንበት የኢትዮጵያ ብልጽግና ኢትዮጵያን መለወጥ መሰረት ለመጣል ለሚሹ ማንኛውም ሀገር ወዳድ ዜጎች ፈተና ሀገርን ከመቀየር የሚያስቆም እንዳልሆነ ህልም ያለው የህልም ጉልበትን መመንዘር የቻለ የተባበረ እንደዚህ ያለ የተዘነጋ የተጣለ ስፍራንም ቢሆን በዚህ መንገድ ገነት ማድረግ እንደሚቻል ከፍተኛ ትምህርት የተወሰደበትና ይቻላል መፈክር ሳይሆን ይቻላል ሞቶ ሳይሆን የሚታይ የሚጨበጥ ነገር መሆኑን በውል ትምህርት የቀሰምንበት ቦታ ስለሆነ የዚህ ህልም አንጋቾች በሙሉ በቀረው የሀገራችን ክፍል የብልጽግናን መሰረት ለመጣል አሁንም ደጋግመን ይቻላል እንድንጨብጠው እንድናየው ከወዲሁ ከአደራ ጭምር ላሳስባችሁ ወዳለሁ። በይኑና መንደር በውስጡ የተለያዩ ለምግብነት የሚውሉ ፍራፍሬዎችና የሌማት ትሩፋት ውጤቶችን መያዙ ሲገለጽ በአካባቢው ባለ እርሻም ለብዙዎች የስራ እድል መፈጠሩ ተጠቁሟል። በየትኛውም ዓለም ከምናያቸው ሪዞርቶች ሊተካከል የሚችል ኳሊቲ ኢንፍራስትራክቸር ያለው ቦታ ነው። ቤቶቹ የሚሰጠው ፋሲሊቲዎች ከዚያም በተጨማሪ ራሱን ችሎ እንዲንቀሳቀስ በመሰራቱ ከፍሩት አንጻር ፓፓያ አቮካዶ ዘይቱን ብርቱካን መንደሪን ሎሚ የመሳሰሉት በስፋት የታረሱበትና ለምግብነት የሚውሉበት ሪዞርት ነው። እርሻን ለሪዞርቱ ሙሉ በሙሉ ግብአት አድርገን ለመጠቀም የሚያስችል ስራ ተሰርቶበት የተሳካ ውጤት ተገኝቶበታል። ከእርሻው ተጨማሪ ሌማት በሚመለከት በዚህ ስፍራ ግመሎች፣ ላሞች፣ ፍየሎች፣ ዶሮዎች አሉን። በቀን ከ400 እስከ 500 እንቁላል ይመረታል። ለግቢው የሚያስፈልገው እንቁላል፣ ስጋ፣ ወተት ከዚሁ ይመረት መሆን ይችላል። የበይኑና መንደር ግንባታ ደረጃውን የጠበቀ መሆኑን የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስፍራው የሚያቀኑ ጎብኚዎች አዋሽ ብሔራዊ ፓርክና ሌሎች የቱሪስት መስህብ ስፍራዎችን እንዲጎበኙ እድልን ይከፍትላቸዋል ብለዋል። ይህ ስፍራ የተሰራው ለህዝብ ነው። እስካሁን በደንብ ያልተገለጸበት ምክንያት በባህሪው በጣም ፈታኝ ስለሆነና በመንግስት የሚሰራ ሳይሆን በትብብር የሚሰራ ስለሆነ የሁሉን ጉልበት አስተባብረን ሙሉ ውጤት እስክናመጣ ድረስ በዝምታ ጀምረን በዝምታ የጨረስነው ፕሮጀክት ነው። ካሁን በኋላ ግን ለህዝብ ክፍት ሲሆን ከብዙ ተሰራናቸው ቦታዎች ባልተናነሰ ወይ ምናልባት በተሻለ ሁኔታ ለትራንስፖርት ምቹ ነው። የአዳማን ኤክስፕረስ ሮድ መጠቀም ይቻላል። ወደ ጅቡቲ የሚሄደው ኤክስፕረስ ሮድ ምናልባት ማክሲመም በአንዳመት ጊዜ ውስጥ እዚህ አካባቢ ይደርሳል ተብሎ ይጠበቃል። ስለዚህ ሃይዌይ ያለው ለመንዳት ምቹ ነው። በስካይላይት በሚያዘጋጀው ሄሊኮፕተር እና የልዩ ልዩ የትራንስፖርት መንገዶች ሰዎች በቀላሉ
زي كبابي متو متكا مشلالو ባህላዊ ኪነ ጥበብን ከዘመናዊው ጋር አወዳጅ ተያዘው ቤኑና መንደርን ስካይላይት ሆቴል በቀናት ውስጥ ተረክቦ እንደሚያስተዳድረውና ለህዝብ አገልግሎት ክፍት እንደሚሆን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። ከቤኑና ጀምሮ እስከታች ስንጓዝ ብዙ ሊታዩ የሚችሉ እጅግ ውብ የሆኑ ስፍራዎችን ለማየት ተፈጥሮን ለማድነቅ የኢትዮጵያን ልክ ለማወቅ የሚያግዝ ነው። አሁን እየጀመርን ስለሆነ ሰዎች እስኪለማመዱ እና የቦታውን ውበት እስኪያዩ ፍሰቱ ውስን ሊሆን ይችላል። ከጥቂት ዓመታት በኋላ በእርግጠኝነት መናገር የሚቻለው እዚህ አካባቢ ያለው የቱሪስት ፖቴንሻል በጣም በከፍተኛ ደረጃ ያድጋል። በአፍሪካ ውስጥ በዚህ ልክ ሳቢ የሆነ የቱሪስት ስፍራ መኖሩን እጠራጠራለሁ። ምክንያቱም አንደኛ ሪዞርቶች የተሰሩበት ኳሊቲ፣ ሶስት እየተገነቡ ነው ያሉት፣ አራተኛ ቀድሞ የተገነባም በዚህ አካባቢ ያለ፣ ሶስቱም ከፋይቭ ስታር ደረጃ የሚታዩ ናቸው። በጣም ጽድት ያለ ሰርቪስ ያላቸው ናቸው። ሁለተኛ ከኤርፖርት አዲስ አበባ ያረፈ ሰው ቢበዛ አንድ ሰዓት ተኩል ነርቶ በሃይዌይ ሊደርስ ይችላል። እዚህ ቦታ ከደረሰ በኋላ ናሽናል ፓርክ አንድ ሳይሆን ሁለት የማየት እድል አለው። ወደፊትም ወደ ኋላም ቢጓዝ በጣም በርካታ ሊጎበኙ የሚችሉ ቦታዎችን በዚህ ከባቢ ማግኘት ስለሚችል ለበርካታ ኢትዮጵያን ለመጎብኘት ለሚፈልጉ ሰዎች እጅግ ምቹ ስፍራ እንደሚሆን ሙሉ እምነት አለኝ። ፈታኙ የአካባቢው የአየር ጸባይና መልክዓ ምድር ሳይበግራቸው ለቤኑና መንደር እውን መሆን የበኩላቸውን ለተወጡ አካላት ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋና አቅርበዋል።